እሺ እንደተለመደው እንግዲህ ዛሬም የአዋሽ ባንክ ቪዲዮ ሰርች ያሳያችኋለሁ ብዬ ነበረ። እሱ ላሳያችሁ ብዬ ነው አሁን ቪዲዮ የሰራሁት ነው። እንደምታዩት እንግዲህ ይሄ ቴሌግራም ላይ የተለቀቀው ቫካንሱ ባህርም ጆብስ ዶት ኮም ነው። እዚህ ላይ ከመጣችሁ በኋላ የመጀመሪያ ፖዚሽን ላይ ወይ ደግሞ የትኛው ላይ ፖዚሽን ላይ አፕላይ ለማድረግ እንደፈለጋችሁ እንግዲህ በራሳችሁ አንዱን ፕሬስ በማድረግ መጀመር ትችላላችሁ። ለምሳሌ እኔ እዚች ጋር ድሮ እያረኩ ላሳያችሁ። እዚህ ጋር የሁለተኛ ላይ ያለው ፖዚሽን አሶሲሽን ሲስተም አድሚኒስትሬሽን የምላለ ወይ ደግሞ አሶሲየት ዳታቤዝ አድሚኒስትሬሽን የምላለ። እንደዛውም ወደ አንደኛ ላይም ደግሞ የዩነሪ ቡልዲንግ የሚላለ። ስለዚህ ከዚህ ውስጥ አንዱን ይሄ ሊሆን ይችላል አፕላይ ለማድረግ ቢፈልግ የእኔ ዲፓርትሜንት ወይ ደግሞ የእኔ ፖዚሽን የሚመለከተኝ ኳሊፊኬሽን የሆኑትን ከዛ ውስጥ አንዱን አፕላይ አድርግ ያሳያችኋለሁ። ስለዚህ እዚህ ጋር አፕላይ ለማድረግ የመጀመሪያው ስራችን ምንድነው? ሪድ ዲቴል የምትላለች እዚች ጋር ሊንክ ተቀምጣለች። ስለዚህ እቺ ሊንክ ከፍታለሁ ማለት ነው። ልክ እሱን ሊንክ ስከፍት ወደ አዋሽ ባንክ ሊንክ ወይ ደግሞ አፕላይ የሚያደርግበት ሲስቴም ወስደኛል ማለት ነው። ስለዚህ አሁን እሱን ፕሬስ አደርገዋለሁ ማለት ነው። ልክ እሱን ፕሬስ ሲያደርጉ ወደ አርሚ ጆብስ ዶት ኮፒ ዌብሳይት ይወስደኛል። ዘን እሱን ወደ እሱ ከወሰደኝ በኋላ ወደ ታች ዝቅ አደርጋለሁ። ይሄ እንግዲህ እነዚህ ነገሮች እንደተለመደው እንግዲህ አንድ ነገሮች እዚህ ጋር አንድ ነገር ላያችኋለሁ። አፕላይ ወደ ቴሌግራማችን ከቪዲዮ ብቻ አይታችሁ የመጣችሁ ከዚህ በፊት አባል ያለው ናችሁ የቴሌግራማችን አባል ለመሆን እቺ ፕሬስ በማድረግ አባል ሁኑ እላለሁ። ያው ይጠቅማችኋል። ስራ አጦች የሆናችሁ ወይ ደግሞ ስራ ፈላጊዎች በዚህ ብዙ ስራዎች ስለምንለቅ በዚህ ማግኘት ትችላላችሁ። እንደ ቅድም እንዳልኩት የዚህ ፖዚሽን ጁኒየር ቡልዲንግ ነው፣ አንደኛ ላይ ያለው ይሄው እዚች ጋር አንደኛ ላይ ያለው። ስለዚህ ኳሊፊኬሽኑ ይሄ ነው። ኦንሊ ግራጁዌት ኦፍ 2020 እንደ 2021 ነው። የ2020 እና 21 የተመረቁ ተማሪዎች ብቻ ነው የሚቀበሉት ማለት ነው። ስለዚህ እሱን ሀውቱ አፕላይ የምትላለች እዚህ ጋር ሀውቱ አፕላይ የምትል ይኸው እዚህ ጋር ሀውቱ አፕላይ አለ። ስለዚህ ሀውቱ አፕላይ የሚል ላይ ዘ ኢንትረስት አፕሊካንት ኦንላይን ጆብ አፕሊኬሽን ሲስቴም ነው። ስለዚህ እዚች ጋር ይኸው ሲስቴሙን በመጠቀም አፕላይ ማድረግ ትችላላችሁ ይላል። ብዙ ጊዜ ልጆች በፌስቡክ ላይ አለው ወይ ደግሞ እንደዛ ቴሌግራም ግሩፕ ላይ ስልክ ቁጥራችሁና የተማሪያችሁ ዲፓርትመንት በተጨማሪ ደግሞ ግሬዳችሁን ትጽፋላችሁ። አፕላይ ማድረግ ማለት አይደለም እሱ ነገር እንዳትሳሳቱ አደራ። አፕላይ ለማድረግ ከፈለጋችሁ ዌብሳይቱ ላይ በመግባት በአካል ነው ወይስ ኦንላይን ነው የሚለውን ማግኘት ይኖርባችኋል። ሀውቱ አፕላይ የምትለው ወደ ታች ካወረዳችሁ በኋላ እዚህ አካባቢ ታገኛላችሁ። የትኛውን ፖዚሽን በቴሌግራም ስንለቅ ወደዚህ ገብታችሁ ሀውቱ አፕላይ የሚለው ላይ ገብታችሁ በአካል ነው ወይስ በኦንላይን ወር በኢሜይል የሚለውን ማየት ይኖርባቸዋል ማለት ነው። ኦኬ ወደ ቀጥታ ወደ አፕላይ ወደ ማድረግ ስንሄድ ጆብስ ዶት አዋሽ ባንክ ዶት ኮም የምትለው እዚች ጋር ፕሬስ አድርጓለሁ ማለት ነው። ልክ ይህንን ሲገባ ይሄው እንደዚህ እንደሚታዩት ጆብ አፕሊኬሽን ሲስተም ይላል። እዚህ ጋር የመጀመሪያው ላይ ኢሜይል ይጠይቀኛል፣ ኢሜይል አድሬስ ይጠይቀኛል፣ እንደዛውም ደግሞ ፓስወርድ ይጠይቀኛል። ይሄ ማለት ኢሜይል የራሴ ኢሜይል ክሬት ማድረግ ይኖርብኛል በዚህ አፕሊኬሽን ማለት ነው። በአዋሽ ባንክ አፕሊኬሽን ወይ ደግሞ የእነሱን አፕሊኬሽን ተጠቅሜ ክሬት ማድረግ ይኖርብኛል። ኢሜይል ስላችሁ ኢሜይል ጂሜይል ወይ ደግሞ ያሁ ሊሆን ይችላል። በዛ ወይ እናንተ የጀንበራችሁ ክሬት አድርጋችሁ ወደዚህ መታችሁ ድጋሜ የአዋሽ ባንክ ሲስቴም ላይ ደግሞ ክሬት ታደርጋላችሁ ማለት ነው። ኢሜይል ማንም ሰው ኢሜይል ይኖራል ብዬ አስባለሁ። ኢሜይል ከሌላችሁ ሀውቱ አፕላይ ሀውቱ ክሬት ኢሜይል የሚለውን በኮሜንት ላይ ወይ ደግሞ ኢንቦክስ አድርጉልኝ። እንዴት ኢሜል ክሬት እንደምታደርጉት በቀላሉ ላሳያችሁ ይችላለሁ ማለት ነው። ኤኒዌይ ግን ኢሜል ይኖራችኋል ብዬ ስላሰብኩ የዚህኛው ኢሜላችሁን ተጠቅማችሁ የዚህኛው አፕሊኬሽን ደግሞ ክሬት ታደርጓላችሁ ማለት ነው። ሶ እዚህ ጋር ሳይን አፕ ናው የሚላለ እዚች ጋር ወደ ታች እዚህ ጋር ሳይን አፕ ነው የምትላለች። ወደዛ ስቴፕ እንገባለን። ወደዚህ ስቴፕ ከመግባታችን በፊት እዚች ጋር እንደተለመደው ሶስት ነጠብጣብ አለች ከላይ ያው እዚች ጋር ሶስት ነጠብጣብ አለች። እሷን ፕሬስ በማድረግ ሳይታችን ወደ ዴስክቶፕ ሳይት እንቀይራለን ማለት ነው። ዴስክቶፕ ሳይት የምትላለች ይኸው ዴስክቶፕ ሳይት እዚች ጋር መጣችሁ እቺን ቦክስ ቼክ ታደርጋላችሁ ማለት ነው። ዘን በዴስክቶፕ ሳይት እንዲመጣላችሁ ይኸው አሁን በዴስክቶፕ ሳይት መጥቷል። ይኸው ቼክ ማድረግ ትችላላችሁ። ይኸው ቼክ ሆናለች የዴስክቶፕ ሳይት የምትሏ። ስለዚህ አሁን ዙም አድርግ ያሳያችኋሉ በደንብ። ኢሜይልና ፓስወርድ ስለሚያስፈልገኝ እሱን ክሬት አድርጓለሁ። ሳይን አፕስ ነው የምትላለች እሱ ላይ ፕሬስ አድርጓለሁ ማለት ነው። እንደዚህ ይመጣልኛል። ኒው ዩዘር ሬጅስትሬሽን ይላል። ሶ አዲስ ዩዘር ወይ ደግሞ አዲስ ተጠቃሚ ስለሆንኩት ከዚህ በፊት ክሬት ስላላረኩ እሱን ክሬት አድርጌ አሳያችኋለሁ ማለት ነው። እዚህ ጋር መታችሁ ፈርስት ኔም ይላል። ፈርስት ኔም ይላል የራሳችሁ ስም እዚህ ጋር ታስገባላችሁ ማለት ነው። ለምሳሌ እኔ እንደተለመደው እንግዲህ አባቤ ብዬ ሊጻፈው
እዚህ ጋር ላስት ኔም ይላል። የአያታችሁ ስም ያው ፈርስት ኔም ላስት ኔም ይላል። አያት ስም ያስገባል። ከበዴ ብዬ ጽፋለሁ። ከበዴ ብዬ አልኩት። ኢሜይል አድሬስ ይለኛል። ኢሜይል እንግዲህ ከዚህ በፊት የራሳችሁ ክሬት አረጋችሁ እንዳልኩት ጂሜል አለኝ እኔ፣ እሱን አስገባለሁ ማለት ነው። ስለዚህ ሀርሜ ሀርሜ ጆብስ አርሜን ጆብስ አት ጂሜል ዶት ኮም ብዬ ጂሜል ዶት ኮም ብዬ እጽፋለሁ። ፓስወርድ ይጠይቀኛል። የራሴ ፓስወርድ ዝም ብዬ ክሬት አድርጓለሁ። ከቻላችሁ ስትሮንግ ፓስወርድ ተጠቀሙ። ስትሮንግ ፓስወርድ ስለ ካፒታል፣ ስሞል ሌተር እንደዛ ነገሮችን ብትጠቀሙ ቶሎ ሲስቴሙ አያስቸግራችሁም፣ ቶሎ ይገባላችኋል ማለት ነው። እንደ ሳጀሽን ራሱ እንደዛ ስለሚል ካፒታል ስሞል እንደዛ ቀላቅላችሁ ነምበር በማቀላቀል እንደዛው የሌሎች ነገሮችን በመጠቀም ኩዌሽን ማርክ ሊሆን ይችላል ኦር ሌሎች እንደዛ ነገሮች ማለት ነው። እዚህ ፓስወርድና ኢሜይልን አስገባሁት። ዘን ኮንፊርሜሽን ፓስወርድ ላይም ራሱን ደገምኩት። ዘን እዚች ጋር አንድ ነገር አለች ለየት ያለች፣ ሁሉም ሰው ተመሳሳይ ስላልሆነ እዚህ ጋር ሲስቴሙ ራሱ ስትገቡ ስለሚለይ ነው። አፕሊኬሽን ታይፕ የምትላለች እዚህ ጋር አፕሊኬሽን ታይፕ ላይ አንዷን መምረጥ ይኖርባቸዋል። እሱን ስትመርጡት ነን አዋሽ ባንክ ስታፍ የምላለ፣ አዋሽ ባንክ ስታፍ የምላለ፣ ፍሬሽ ግራጁዌት የምላለ። ከዚህ ሶስቱ የትኛ ናችሁ? አዋሽ ባንክ ስታፍ ከሆናችሁ የነበራችሁ ሌላ አፕላይ ማድረግ የምትፈልጉ ከሆነ፣ ነን አዋሽ ባንክ ከሆናችሁ ስታፍ ያልሆናችሁ ኤክስፐሪንስ ምናምን የሚኖራችሁ ሊሆን ይችላል ማለት ነው። በተጨማሪ ፍሬሽ ግራጁዌት ማለት ምንም የስራ ያላዘ አሁን የወጡ ስራዎች በፍሬሽ አሉ። እነዛ ነገሮች ውስጥ የትኛው ነው የሚለው ነው የእናንተ ማለት ነው። ስለዚህ እኔ ፍሬሽ ግራጁዌት የሚላለ እሱን እመርጣለሁ። ፍሬሽ ግራጁዌት የሚላለ አፕሊኬሽን ታይፕ ለፍሬሽ ግራጁዌት ነው። ስለዚህ በዚህ መልክ ቼክ ታደርጋላችሁ። ፈርስት ኔም ሞልቻለሁ፣ ላስት ኔም፣ ኢሜል የሞላው፣ ፓስወርድ ሞላው፣ የራሱን ደግሞ ኮንፊርም አድርግ ያለው ደግሜ ጽፍ ያለው እንደዚያውም አፕሊኬሽን ታይፕ ፍሬሽ ብያለሁ ማለት ነው። ዘን ሬጂስተር የምትላለች እዚች ገመታችሁ እሱን ትነካላችሁ። የስ ይኸው አሁን ተመዘገብኩ ማለት ነው። ተመዘገብኩ ማለት አፕላይ አረኩ ማለት አይደለም። ተመዘገብኩ ማለት ወደ ሲስቴሙ አፕላይ አርግ ያለው ወይ ደግሞ ሬጅስተር አርግ ያለው ተመዝግብ ያለው ማለት ነው እንጂ ወደ ፖዚሽኑ ወይ ደግሞ ወደ ስራው ተመዝግብ ያለው ማለት አይደለም። አሁን ሲስቴሙ ላይ ነገባችሁ። ብዙ ልጆች ስክሪንሾት አርጋችሁ እንደዚህ የሆነብኛል ብላችሁ ስለላካችሁልኝ ኢንቦክስ ስላየሁት ነው። አሁን እንድትረዱ ስለፈለግኩ ነው። ኒው ዩዘር ሬጅስትሬሽን ነው የሚለው እንጂ ወይ ደግሞ አሁን ወደ ሲስቴም ወደ አዋሽ ባንክ ሲስቴም ተመዘገባችሁ እንጂ የምትፈልጉ ፖዚሽን ላይ ተመዘገባችሁ ማለት አይደለም። ስለዚህ አሁን ምንድን ነው የምታደርጉት? እንደዚህ ካመጣላችሁ በኋላ ክሊኬር ቱ ሎጊን የምትላለች እሷን ትነካላችሁ። አሁን ወደ መጀመሪያ አሁን ክሬት አድርገናል። ስለዚህ እዚች ጋር ሀርሜ ሁን የክሬት ያረኩትን ኢሜይል ተጠቅሜ እሱን እገባለሁ ማለት ነው። ዘን ፓስወርድን አስገባለሁ ለዚህ ሲስቴም የተጠቀምኩት ማለት ነው። ይሄው ኢሜይልና ፓስወርድን አስገባሁት ቅድም ክሬት ያረኩት። አሁን ዳይሬክት ይገባልኛል። ሎክ አያችሁ፣ እዚህ ጋር እንደዚህ ይመጣልኛል። ይሄ ዌልካም ቱ አርሜ ጆብስ አት ጂሜል ዶት ኮም ይላል። ሶ ፎር ፍሬሽ ግራጁዌት ኢንፎርሜሽን ይላል። በዚህ መልክ ይመጣላቸዋል። ለሁላችሁም በዚህ መልክ ይመጣል። ፍሬሽ ግራጁዌት ኢንፎርሜሽን ይላል። ስሜን ይሞላለሁ ድጋሜ። የቅድሙ ምንድን ነው የቅድሙና ይሄ ልዩነቱ? የቅድሙ ክሬት ለማድረግ ነው። አሁን ግን ስሜን ጽፌ አፕላይ ለማድረግ ነው። ሚድል ኔም ይለኛል። አርሜ ጆብስ ይበል። ላስት ኔም ቅድም የሞላሁት ከበዴ ነበረ። ከበዴ ብዬ ይሞላለሁ። ኦኬ ከበዴ ይኸው ሞላው። ፈርስት ኔም፣ ሚድል ኔም፣ አባት ስም፣ አያት ስም፣ ዘን ጀንደር ምረጥ ይለኛል። ሜል ይላለው። ኢንስቲትዩሽን ኦፍ ግራጁዌት ይላል። የተመረኩበት ትምህርት ቤት ይጠይቀኛል። አዲስ አበባ ከሆነ አዲስ አበባ ዩኒቨርሲቲ ይላለው። ይሄው የተማርኩት ፊልድ ይላል። ለምሳሌ እኔ አካውንቲንግ ልበል። የመጀመሪያ ፖዚሽን አፕላይ ለማድረግ ነው። ፊልድ ኦፍ ስቴድ ይላል። አካውንቲንግ ነው የተማርኩት ብዬ ጽፋለሁ። አይቲ ከተማራችሁ አይቲ፣ ሌላ ነገር የተማራችሁት ሌላ ነገር፣ ኢኮኖሚክስ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። የተመረቃችሁበት ግሬድ ይጠይቀኛል። 3.6 ብዬ ልጻፍ። ይኸው ጂፒኤን ጽፌ ያለው ዘን እዚህ ጋር ስልክ ቁጥር ይጠይቀኛል። ስልክ ቁጥሬን እጽፋለሁ። ስልክ ቁጥሬን ጻፍኩት። የተመረቃችሁበት ይር ኦፍ ግራጁዌት ይላል። የተመረቃችሁበት አመተ ምህረት ይላል። ለምሳሌ እኔ በ2020 ሊበል 2020 ነው የተመረቅኩት። ይኸው 2020 ብያለሁ። በ2020 ነው። ስለዚህ ፍሬሽ ነው ማለት ነው። ዛሬ ቀን እዚህ ጋር ደግሞ ኢንተርፖስት ዴት ማለት የዛሬ ቀን መጻፍ ይኖርባችኋል። ለምሳሌ ዛሬ እኔ ኦክቶበር 11 ስለሆነ ኦክቶበር 11 እጽፋለሁ። ይሄ ፖስቲንግ ዴት ኦክቶበር 11 ብያለሁ። ፖስቲንግ ፖዚሽን ታይፕ ይላል። እዚህ ጋር እንግዲህ እዚህ ጋር ነው እንግዲህ ፖዚሽኖቹ ያላቸው የሶስቱም ፍሬሾች እዚህ ጋር ነው። ፖዚሽን ታይፕ ይላል። እዚህ ጋር መታችሁ ክሊክ ታደርጋላችሁ። ልክ እዚህ ጋር ክሊክ ስታደርጉት እንደሚታዩት የተለያዩ ፖዚሽኖች ሶስቱም ለፍሬሽ የወጡት አሉ እዚህ ጋር። ስለዚህ እኔ
አሶሲሽን ሲስተም አድሚኒስትሬሽን ነኝ ወይስ ዳታቤዝ አድሚኒስትሬሽን ወይ ዩኒሪ ቡልዲንግ የሚለው ነው። ሶ እኔ የመጨረሻውን እመርጣለሁ ማለት ነው። ለአካውንቲንግ ስለሞላው እዚህ ጋር የተማርኩት አካውንቲንግ ስላልኩት ፖዚሽንን እዚህ ጋር እጽፋለሁ ማለት ነው። ዘን ኢንሮልመንት ታይፕ ይላል። የተማርኩበት በሬጉላር ነው፣ በኤክስቴንሽን ነው፣ በዲስታንስ ነው የሚለው ነው። እዚህ ጋር ሬጉላር ነኝ፣ ሬጉላር እላለሁ ማለት ነው። ኦኬ፣ እዚህ ጋር መጥቼ ዲግሪ ታይፕ ይላል። ዲግሪ ምን አይነት ነው? ቢኤስሲሲ ነው ወይስ ቢኤ ወይስ ማስተርስ ነው ኤምኤ ኦር ፒኤችዲ ኦር ዲፕሎማ ኦር ሰርቲፊኬት ኦር የትኛው ነው የሚለው ነው። እዚህ ጋር እኔ ቢኤስሲ ልበለው፣ ቢኤስሲ ይላለው ማለት ነው። ዘን ቼክ አደርገዋለሁ ወደ ላይ ከፍ አድርጌ የተሳሳትኩት ነገር ካለ እነዚህም እንደዚህ ፍሬሽ ግራጁዌት ኢንፎርሜሽን ጀምሮ እስከ መጨረሻ ቼክ አደርገዋለሁ ማለት ነው። ምንም የተሳሳትኩ ነገር አይኖርም። ስለዚህ እዚህ ጋር መታችሁ ሰሚትድ የምትላለች ሰሚትድ ትላላችሁ። ዱ ዩ ዌንት ቱ ሰሚትድ ይላል። የስ ኦኬ ነው ምን ብለው ኦኬ ይላለው ማለት ነው። እንደምታዩት እዚህ ጋር ጆብስ ዶት አዋሽ ባንክ ዶት ኮም ሴይስ ሪኮርድስ ኢንሰርትድ ሰክሲፉል ይላል። ሶ እዚች ጋር እንደምታነቡት እንግዲህ ተስፋ አረጓለሁ። ሶ ዘን ምን ላለሁ ኦኬ ላለሁ ማለት ነው። እንግዲህ እዚህ ጋር መጥቼ ቼክ ማድረግ እችላለሁ። አሁን ፍሬሽ ግራጁዌት አፕሊኬሽን ዲቴይል ይላል። የሞላሁትን ቼክ ማድረግ እችላለሁ። እዚህ ጋር እንደምታዩት ይኸው በዚህ መልክ ሞልቼዋለሁ ማለት ነው። በዚህ መልክ ሞልቼዋለሁ። ሶ ምንም አይነት ችግር የለበትም። ስለዚህ ቼክ አርጌ እንደዚህ መሙላቴን አፕላይ አርጌ ያለው ጨርሻለሁ ማለት ነው። ምንም የተለየ ነገር የለም። እዚህ ድረስ ከመጣችሁ የተማራችሁት ፊልድ ቼክ ማድረግ ይኖርባችኋል። አፕላይ ያደረጋችሁበት ፖዚሽን ቼክ ማድረግ ይጠበቅባችኋል። ስለዚህ አሁን አፕላይ ያረኩት ማለት ነው። በዚህ መልክ እናንተ ሁላችሁም አፕላይ ማድረግ ትችላላችሁ። በዚህ ወይ ሁላችሁም አፕላይ ስታደረጉ ትክክል ነው ማለት ነው። ይሄኛው ለፍሬሽ ነው ለፍሬሽ ነው። ለግራጁዌትም እንደዛው ግራጁዌት ሪክሪ ስታደረጉት እንዴት እንደሆነ እዚሁ ቪዲዮ ላይ ሊቀጥልላችሁ ይችላለሁ። ኮሜንት ላይ ለኤክስፐራንስም ደግሞ ጻፉልኝ በላችሁ ብታስቀምጡልኝ ደስ ይለኛል። ስለተከታተላችሁ ያመሰግናለሁ። እንግዲህ ሌሎች ቪዲዮዎች ስለሚለቀቁ ሰብስክራይብ በማድረግ ደግሞ ይህንን የምንለቃቸው ቪዲዮዎች ተከታተሉን ይላለሁ። አመሰግናለሁ።